هدار سوست ولت شاسرا عندما تمرت بكبادي مسنة ونجل تترترو تاسرو يقويوت إيتيبيا برتابرت الانجيناري كوربوريشن ميتيك يكاد موانا ديكتر ميجر جنرال كنفدانيو كسر ملك اقاتشون كتبكو تشاتشون دو عطو هفتم كسطة لأميركا دمستان اقروال زاري أسف سالي كسر كاليك سرلي تفاتو بيسو تشاتو بردوال اندي تفاتو ديري تنانتنا منجس بمهرات فاتشونا ليدوسو كنشامرو لميلت ولتون الدر بزام سرات سيمينيسير لذلكي إذا كنت بال فشلة تربينا برون كسان شابور لو تربي لبريت فو بريت مزا أكباب بهيدا لا ينبرو أم مستو مزجو تشاتشون دي قارت لا كاسة دي فتو تزاسة تو بزي من جنة فتو تشارش هلاي قدايو بمن لا ينبر ينبرو داري سوستانة تاكاري باند كسنة تاسب لو نبر وزاري سوستانة تاكاري دماتة مو باند كسنة حتينة تبلو سوستانة تخلاتو تفتو باتشو نبر ሌሎ ቹ አምስት መዝገቦች ወስታቸው ወደ 9 10 ክስ ያላቸው ግን የተከሳሽ መስክሮች ለመስማት የተገማቸው ለመቅረብ መቅረብን ለመተባበር የተባሉ በሂደት ላይ የነበሩ ናቸው። አሁን የተቋረጡትም በሂደት ላይ የነበሩ ናቸው። ቀደም ብሎ ልባት ያገኘው መዝገብ በይግባኝ ያለው የይግባይ ብለንበት እንግዲህ ደረጃ ላይ የነበሩ ጉዳዮች ናቸው። ወደ መጠቃለሉ ደረጃ ላይ የነበረ ታፍ ላይ ማለት። አቶ አብቶም በጣም እናመሰግናለን በዚህ ጉዳይ ለሰጡን ማብራሪያ። እኔም ለፈጣችሁ እንደሆነ አመሰግናለሁ። በተያዘም አብዲ ሌ በሚል ቅጽል ስማቸው የሚታወቁት የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ዑመር ክስ ተቋርጦ ከስር መለቀቃቸውን ጠበቃቸው አቶ እስክንድር ገዛኝ ለአሜሪካ ድምጽ ተናግረዋል። ትላንትና ሁለት በሰርገኝበት ከነበረው ከአዲስ አበባ ማረሚያ ቤት ከካሊቲ ማረሚያ ወደ ቤተሰቦቻቸው ተቀላቅለዋል ከስር ተፈተዋል። የተፈቱት ሚኒስተር በፌደራል ጠቅላይ አቃቢ ሕግ አቋቋሚዎች መሰረት ከተፈቱ አንዱ ስልጣን የክስ ለዚህ ፕሪንሲፓል ክስ ማቋረጥ ነው። ለዚሁ ስልጣን መሰረት ክሱን ያቋረጠ መሆኑን ለፍርድ ቤት ገልጾ በፍርድ ቤት ትዕዛዝ መሰረት ነው ከእስር እንዲፈቱ የቻሉት ማለት ነው። ከመፈታታቸው በፊት የነበረው የክርክር ሂደቱ ምን ያህል የክርክር ሂደት የክርክር ሂደቱ ምናልባት ጥር 21 ቀን 2011 ዓ.ም ተመረጀ ጀምሮ ነው ክስ ቀርቦባቸው የነበረው። ከ5 አመታት በላይ በፍርድ ቤት ክርክር ሲደረግ ነው የነበረው። የክርክሩ ሂደት ኦልሞስት ወደ መቋጫው ላይ ደርሶ ነበር። የመከላከያ ማስረጃ እንዲያቀርቡ ታዘው መከላከያ ማስረጃዎቻችንን ማቅረብና አስተምተን ጨርሰን ነበር። እኛና በዚህ መዝገብ ሌሎች የተከሰሱ ከማረሚያ ቤት የሚቀርቡ ሰዎችን ጀምሮ ማለት ነው። ፍርድ ቤቱም መጋቢት 9 ለመጪው ሰኞ የክርክር ማቆሚያ ንግግራችንን በጽሁፍ እናቀርብ ትዕዛዝ ሰጥቶ በነበረ ሰዓት የክስ መቋረጥ ውሳኔ ተሰጠ። በጣም አመሰግናለሁ ለሰጡን ሐሳብ። መልካም ቀን። እኔም አመሰግናለሁ። መልካም ቀን።